ሰላም እንደምሰንብታችኋል። ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮአችን ትኩረት የሚያደርገው ሳል ነው። ሳል ስንል ምን ማለታችን ነው? በቤት ውስጥ ሳይንቲፊካሊ በተረጋገጡ ነገሮች እንዴት ሳልን ማቆም ማጥፋት እንችላለን? መቼ ነው ደግሞ የሐኪም እገዛ የሚያስፈልገን ወደ ጤና ተቋም መሄድ ያለብን ለሳል መቼ ነው የሚለውን በዚህ ቪዲዮ ላይ በደንብ ለማየት እንሞክራለን ማለት ነው። ከቪዲዮ ጋር አብራችሁን ቆዩ። እንግዲህ ሳል ስንል በዋነኝነት ለሁለት እንከፍለዋለን እኛ ድራይ ኮፍ እና ዋይት ኮፍ ብለን ወይንም ደግሞ ደረቅ ሳል የምንለው እና እርጥበት ያለው ወይም ደግሞ አክታን በምናስልበት ጊዜ አክታን ይዞ የሚወጣ ሳል ማለት ነው። ደረቅ ሳል በአብዛኛው ጊዜ በቫይረስ የሚከሰት ነው ወይም ደግሞ በተለምዶ ጉንፋን የምንለው ማለት ነው። ደረቅ ሳል የሚከሰተው በጉንፋን አንዳንዴ ደግሞ አለርጂ በሚኖርበት ሰዓት የተለያዩ ሰዎች ለተለያየ ነገር አለርጂ ይኖረናል እና አለርጂ በሚኖርበት ሰዓት እና የመተንፈሻ አካላታችን ኢሪቴትድ በሚሆንበት ሰዓት ደረቅ ሳሎች ሊኖሩ ይችላሉ። አስም ያለባቸው ሰዎች አስም በሚኖርበት ሰዓት ደረቅ ኮፍ ወይም ደግሞ ይሄ ደረቅ ሳል የምንለው ነገር ሊኖር ይችላል። ሌላ ደረቅ ሳልን ሊያስከትል የሚችል ነገር ምንድን ነው? ጋስትሮ ኢሶፋጃል ሪፍለክስ ዲዚዝ የምንለው ወይም ደግሞ ይሄ ጨጓራ የሚያቃጥለን ነገር እስፔሻሊ ደግሞ ማታ ማታ ስንተኛ በቀላሉ አሲድ ወደ ኢሶፋገስ የምንለው ወይም ደግሞ ይሄ ምግብ ቱቦ ውስጥ ወደ ላይ መምጣት ስለሚችል የማቃጠልና የኢሪቴትድ የመሆን ስሜት ሲኖር ሳል ሊኖረን ይችላል ማለት ነው። እነዚህ በዋነኝነት ደረቅ ሳልን ሊያስከትሉ የሚችሉ ነገሮች ናቸው። ስለዚህ ደረቅ ሳል በአብዛኛው ጊዜ የመተንፈሻ አካላችን ወይም ትሮት የምንለው ነገር ኢሪቴትድ በሚሆንበት ሰዓት፣ በሚቆጣበት ሰዓት ደረቅ ሳል ሊኖረን ይችላል። እርጥብ ሳል የምንለው ወይም ደግሞ በዌት ኮፍ የምንለው በሕክምናው ደግሞ አብዛኛውን ጊዜ የሳምባ ኢንፌክሽን ወይም ደግሞ የብሮንካይተስ የምንለው ወይም ደግሞ ይሄ የመተንፈሻ አካላችን ብራንች ካደረገ በኋላ ያለው ፓርት ኢንፌክትድ በሚሆንበት ሰዓት ወይም ደግሞ በባክቴሪያ ሊሆን ይችላል፣ በተለያየ ምክንያት ኢንፌክትድ በሚሆንበት ሰዓት ልናየው የምንችለው ዌት ኮፍ ሊኖረው ይችላል። ልክ እንደ ኒሞኒያ ወይም የሳምባ ኢንፌክሽን የምንለው፣ ቲቪ በሚኖርበት ሰዓት፣ ሌላ ደግሞ የልብ ህመሞች በሚኖሩበት ሰዓት ወይ ሄርት ፌሊየር በሚኖርበት ሰዓት አክታ ያለው የሆነ ሳል ይኖረናል ማለት ነው። ይሄ አክታ ደግሞ በብዛት ከለሩ ፒንክ የሆነ ወይም ደግሞ ደም ያዘለ አይነት ሲሆን አንዳንዴ ከልብ በሽታ ጋር ተያይዞ ወይም ሄርት ፌሊየር ከምንለው ጋር ተያይዞ ሊሆን ይችላል። ለረጅም ጊዜ የሚያጨሱ ሰዎች ደግሞ ሲኦፒዲ የምንለው ወይም ደግሞ ክሮኒክ የሆነ የሳምባ ህመም በሚኖርበት ሰዓትም እንደዚሁ የአክታ የያዘ የሆነ ሳል ሊኖራቸው ይችላል ማለት ነው። ከዛ ባለፈ የተለያየ ኢንፌክሽኖች ይህንን አክታ ያዘለ ሳል እንዲኖር ሊያደርግ ይችላል ማለት ነው። ስለዚህ ስናነጻጽረው ሞር ይሄ እርጥብ የሆነ ሳል በሚኖርበት ሰዓት ሞር ሲሪየስ የሆነ ኢንፌክሽን በሳምባችን ላይ ሊኖር ይችላል የሚለውን ሊያሳየን ይችላል ማለት ነው። ታዲያ ሳል አብዛኛው ሰው ላይ በተለያየ ምክንያት ሊከሰት የሚችል ነገር ነው። አብዛኛውን ጊዜ ደግሞ የህክምና ኢንተርቬንሽን ወይም ደግሞ የሐኪም እዛ ላያስፈልጋችሁ ይችላል ማለት ነው። በራሱ ጊዜ በ3 ሳምንት ውስጥ ሳል በራሱ ጊዜ ሊድን ይችላል። ግን መቼ ነው ሳል የጤና ተቋምን ማየት አለብን፣ ዶክተርን ማየት አለብን የሚያስብለን መቼ ነው ብለን ስንል አንደኛ ሳሉ ከ3 ሳምንት ተከታታይ 3 ሳምንት ሙሉ ምንም ሳይቆም እና ከ3 ሳምንት በላይ የሚቆይ አይነት ሳል ከሆነ፣ በምታስሉበት ሰዓት ደም የመሰለ ወይም ደም የተቀላቀለ አክታ ካለ፣ በጣም የአላስፈላጊ የሆነ የክብደት መቀነስ ሲኖር፣ ማታ ማታ የሚያልባችሁ ከሆነ፣ ትኩሳት በጣም ከፍተኛ ትኩሳት ካለው፣ እንዲሁም ደግሞ ከእንቅልፋችሁ የሚቀሰቅስ አይነት ሳል ሲሆን፣ ከተኛችሁበት የሚያስቀሰቅስ አይነት ሳል ሲኖር እነዚህ ነገሮች የጤና ተቋም እርዳታ ያስፈልጋቸዋል። ፈርዘር ኢንቨስቲጌሽን ይፈልጋል ማለት ነው። የአክታ ምርመራ፣ የኤክስሬ ምርመራዎች ተደርገው ይሄ ሳልን ምን እንዳስከሰተው ለማወቅ የሚረዱ ነገሮች ለመለየት ማለት ነው። ከዚህ ባለፈ ግን መጀመሪያ ቅድም እንዳልኳችሁ ይህ ሳሉ ከ3 ሳምንት በፊት የሆነ ሳል ከሆነ እና ምንም አይነት መጀመሪያ እነዚህ ቀደም ብዬ የነገርኳችሁ ምልክቶች ማያሳይ ከሆነ በቤት ውስጥ መጀመሪያ ገና ሳሉ ሲጀምራችሁ ልታደርጓቸው የምትችሏቸው ነገሮች አሉ ማለት ነው። እነዚህ በጥናት የተረጋገጠ ኦቨር ዘ ካውንተር የምትገዙትን ሲራፕ ወይም ደግሞ ይሄ ሽሮፕ የምንለውን ያለ ሐኪም ትዕዛዝ የምንገዛውን ለጉንፋኖች ብለን ለሳል ብለን የምንገዛውን መድኃኒት ሊተካልን የሚችል እና አንዳንዴ ደግሞ ከዛም በላይ ኢፌክቲቭ የሆነ በቤት ውስጥ የሚደረግ ሬሜዲ ነው ማለት ነው። አንደኛው ምንድነው? ማር ነው። ማር ለብ ባለ ውሃ ተደርጎ መጠጣት። ይህንን ማርን ለብ ባለ ውሃ በአንድ ኩባያ ወይም አንድ ብርጭቆ የሞቀ ውሃው ላይ አንድ የሻይ ማንኪያ
ንጹህ ማር አድርጋችሁ በደንብ ከተቀላቀለ በኋላ እሱን በቀን ውስጥ 3 ጊዜ ወይንም ደግሞ እንዳስፈላጊነቱ ከዛም በላይ መጠጣት ኢንፍላሜሽንም ካለ የተቆጣ ኢሪቴሽንም ካለ አለርጂም ካለ ማር አንቲ ኢንፍላማቶሪ ስለሆነ እሱን ሁሉ ይቀንስልናል ማለት ነው። አብዛኞቹ በፋርማሲ ላይ የሚሸጡትም ኦቨር ዘ ካውንተር የምንላቸው ያለ ሐኪም ትዕዛዝ የሚሸጡት ሽሮፖች በዋነኝነትም የያዙት እሱን ነው ማለት ነው። ይሄንን ለማንኛውም እድሜ ክልል ላለ ከ1 ዓመት በላይ ለሆነ እድሜ ክልል ላለው ሰው መጠቀም ይችላል ማለት ነው። ነገር ግን ያው ከ1 ዓመት በታች ለሆኑ ህጻናቶች ማርን መጠቀም አትችሉ ማለት ነው። ከዛ ባለፈ ግን ለህፃናቶች፣ ለትልልቅ፣ ለአዋቂ ሰው በቀላሉ ሳልን ለመቀነስ የሚረዳ ነው። ሌላው ዋነኛውና በጣም ትልቅ ጠቀሜታ ያለው ደግሞ ምንድነው? እርድ ነው። እርድን በፈላ ወተት ላይ አንድ የሻይ ማንኪያ እርድ፣ ንጹህ እርድ፣ የቅመሙን የወጥ የምንጠቀመውን እርድ ሳይሆን ንጹህ እርድ መሆን አለበት። ንጹህ እርድ ከ1 ኩባያ ወተት ላይ የፈላ ወተት ላይ በደንብ አድርጋችሁ ለብ ሲል ወይም ለሰስ ሲል ለመጠጣት በሚመችበት ሰዓት እሱን ብትጠጡ ጠዋትና ማታ በወተት አድርጋችሁ ለማጣፈጫ ማር መጠቀም ትችላላችሁ። ንጹህ ማር እንደዛ አድርጋችሁ ብትጠጡት ሳሉ በጣም በፍጥነት እንዲቆም ያደርግላችኋል ማለት ነው። በተለይ ደግሞ እርድ የምንለው ነገር አንደኛ አንቲ ኢንፍላማቶሪ ኢንፍላሜሽን ካለ የኢሪቴሽን ካለ መቆጣት ካለ እሱን ሁሉ ይከላከልላችኋል ማለት ነው። ሌላው ደግሞ አንቲ ማይክሮባያል ነው ወይም ደግሞ በተለያየ አይነት ቫይረስ ባክቴሪያ የተከሰተም ከሆነ እንደዚሁ ባክቴሪያዎችን የመግደል የበሽታ የመከላከል አቅማችንንም የመጨመር አቅም ስላለው እርድ ይህንን ነገር በቀላሉ እንድንከላከለው ይረዳናል ማለት ነው። ይሄን ነገር ልክ ጉንፋን ሳሉ እንደጀመራችሁ የመጀመሪያው 1 ወይም 2 ቀን ውስጥ ካደረጋችሁት በቶሎ ለማጥፋት ይረዳችኋል ማለት ነው። እርድ በጣም ብዙ ጠቀሜታ አለው። ስለዚህ እርድን በወተት አድርጋችሁ በምትጠቀሙበት ሰዓት ጉንፋንም ሆነ ሳል፣ ደረቅ ሳል ሊሆን ይችላል፣ እርጥብንም ሳል አንቲማይክሮባያል ፕሮፐርቲ ስላለው እርጥበት ያለው ሳልም ቢሆን ቀንስ እንዲጠፋ የሰውነታችን በሽታ የመከላከል አቅም እንዲጨምር ስለሚያደርግ ይረዳናል ማለት ነው። ስለዚህ እነዚህን 2 ነገሮች በቤታችሁ በመጠቀም ሳልን ማቆም ትችላላችሁ ማለት ነው። ነገር ግን ቅድም እንዳልኳችሁ እነዚህንም ነገሮች አድርጋችሁ እስከ 3 ሳምንት ድረስ ሳሉ የማይቆም ከሆነ በምታስሉበት ጊዜ አክታው ደም የተቀላቀለበት አይነት ከሆነ ከእንቅልፍ የሚቀሰቅሳችሁ አይነት ሳል ከሆነ ግን የጤና ተቋም ሄዳችሁ ተጨማሪ ምርመራዎችን ማድረግ ይጠበቅባችኋል ማለት ነው። እንግዲህ የዛሬ ቪዲዮ እንደጠቀማችሁ እንደተማራችሁበት ተስፋ አደርጋለሁኝ። ጥያቄ ካላችሁ እንደተለመደው ኮሜንት ሴክሽኑ ላይ አስቀምጡልኝ፣ ለመመለስ ሞክራለሁ። እስከ ሳምንት ድረስ ባይ ባይ።